ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ። ከኔ ጋር የነበራችሁ ትምህርቴን የምትከታተሉት እንዲሁም ደግሞ ሀሳባችሁን የምትገልጹልኝ ሁላችሁንም በጣም ነው የማመሰግናችሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁት እንኳን በደህና መጣችሁ። እንግዲህ ኬሞ ቱብ ቻናል አፋን ኦሮሞን የሚያስተምር ቻናል ነው ማለት ነው። እዚህ ቻናል ስር አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ በአፋን ኦሮሞ የተሰሩ የተለያዩ የትምህርት ቪዲዮዎችን ታገኛላችሁ ማለት ነው። እንግዲህ አዲስ የሆናችሁት ኬሞ ቱብ ቻናልን ሰብስክራይብ አድርጉ። እንዲሁም ደግሞ በየጊዜው የሚሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ ላለው። ዛሬ ደግሞ አፋን ኦሮሞን በአማርኛ ክፍል 17 ነው የምናየው ማለት ነው። ከክፍል 17 በፊት ያለው ያላያችሁት ካላችሁ እታች ዲስክሪፕሽን ቦክስ ላይ እንዲሁም ደግሞ የመጀመሪያ ኮሜንት ላይ ፕሌሊስቱን አስቀምጥላችኋለሁ። እዛ ላይ መከታተል ትችላላችሁ ማለት ነው። ዛሬ በየጊዜው በየቀኑ የምንጠቀማቸውን አረፍተ ነገሮች በአፋን ኦሮሞና በአማርኛ አብረን እናያለን ማለት ነው። ከኔ ጋር ቆዩ። ቦር ማል ሆጀታ? ነገ ምን ትሰራለህ? ቦር ማል ሆጀታ? ነገ ምን ትሰራለህ? ቦር ማል ሆጀታ? ነገ ምን ትሰራለህ? አገኡ እንደንደኝ ልሰማ አልቻልኩም። አገኡ እንደንደኝ ልሰማ አልቻልኩም። አገኡ እንደንደኝ ልሰማ አልቻልኩም። ሂክኒ ኢሳ ማሊዳ? ትርጉሙ ምንድን ነው? ሂክኒ ኢሳ ማሊዳ? ትርጉሙ ምንድን ነው? ሂክኒ ኢሳ ማሊዳ? ትርጉሙ ምንድን ነው? ሂከ ኢሳ ቤክታ? ትርጉሙን ታውቃለህ? ሂከ ኢሳ ቤክታ? ትርጉሙን ታውቃለህ? ሂከ ኢሳ ቤክታ? ትርጉሙን ታውቃለህ? ሂክኒ ኢሳ ማለከተ ቤክታ? ትርጉሙ ምን እንደሆነ ታውቃለህ? ሂክኒ ኢሳ ማለከተ ቤክታ? ትርጉሙ ምን እንደሆነ ታውቃለህ? ሂክኒ ኢሳ ማለከተ ቤክታ? ትርጉሙ ምን እንደሆነ ታውቃለህ? ሁበቹ እንደንደኝ ልረዳው አልቻልኩም። ሁበቹ እንደንደኝ ልረዳው አልቻልኩም። ሁበቹ እንደንደኝ ልረዳው አልቻልኩም። አኒ ሂኑ በነ እኔ አልተረዳውም። አኒ ሂኑ ሁበነ እኔ አልተረዳውም። አኒ ሂኑ በነ እኔ አልተረዳውም። ብሻን ኤቦዴራ ውሃ ጠምቶኛል። ብሻን ኤቦዴራ ውሃ ጠምቶኛል። ብሻን ኤቦዴራ ውሃ ጠምቶኛል። ብሻን ነበርባችዛ ውሃ ያስፈልገኛል። ብሻን ነበርባችሳ ውሃ
ያስፈልገኛል ብሻን ነበርባችሳ ውሃ ያስፈልገኛል ብሻን ዱጉን ነት ቶላ ውሃ መጠጣት ደስ ይለኛል ብሻን ዱጉን ነት ቶላ ውሃ መጠጣት ደስ ይለኛል ብሻን ዱጉን ነት ቶላ ውሃ መጠጣት ደስ ይለኛል ማሎ ሱተ ጀዲ እባክ ቀስ በል ማሎ ሱተ ጀዲ እባክ ቀስ በል ማሎ ሱተ ጀዲ እባክ ቀስ በል ቦር ማሎ ጀቹ በርባዳ ነገ ምን መስራት ትፈልጋለህ ቦር ማል ሆጀቹ በርባዳ ነገ ምን መስራት ትፈልጋለህ ቦር ማል ሆጀቹ በርባዳ ነገ ምን መስራት ትፈልጋለህ ህንዱበትን አትናገር ለሴት አትናገሪ ህንዱበትን አትናገር አትናገሪ hin arifatin achokil achoke hin arifatin achokil achoke hin arifatin sagale hin dhageessisin ድምጽ አታሰማ ሰገሌ hin dhageessisin ድምጽ አታሰማ ሰገሌ hin dhageessisin ድምጽ አታሰማ አቲ ማሊፍ ኮልፊታ አንተ ለምን ትስቃለህ አቲ ማሊፍ ኮልፊታ አንተ ለምን ትስቃለህ አቲ ማሊፍ ኮልፊታ አንተ ለምን ትስቃለህ ቦራባኮ ወሊን ወለርጉን በርባዳ ነገ ከአባቴ ጋር መገናኘት እፈልጋለሁ ቦር አባኮ ወሊን ወለርጉን በርባዳ ነገ ከአባቴ ጋር መገናኘት እፈልጋለሁ ቦር አባኮ ወሊን ወለርጉን በርባዳ ቦር አባኮን አርጋ ነገ አባቴን አያለው ቦር አባኮን አርጋ ነገ አባቴን አያለው ቦር አባኮን አርጋ ነገ አባቴን አያለው አቲ ከሌሳ ማል ሆጀቴ አንተ ትላንት ምን ሰራ አቲ ከሌሳ ማል ሆጀቴ አንተ ትላንት ምን ሰራ አቲ ከሌሳ ማል ሆጀቴ አንተ ትላንት ምን ሰራ ለሴት አንቺ ትላንት ምን ሰራሽ አቲ ከሌሳ ማል ሆጀቴ አንቺ ትላንት ምን ሰራሽ አቲ ከሌሳ ማል ሆጀቴ አንቺ ትላንት ምን ሰራሽ ማሎ ሰገሌኬ ገዲ ቀብዴ ዱበቹኒ ደንዴሳ እባክ ድምጽህን ዝቅ አርገ መናገር ትችላለህ ማሎ ሰገሌኬ ገዲ ቀብዴ ዱበቹኒ ደንዴሳ
እባክህ ድምጽህን ዝቅ አድርገህ መናገር ትችላለህ? ማሎ ሰገሌ ከ ገዲ ቀብዴ ዱበቹን ይደንዴሳ? እባክህ ድምጽህን ዝቅ አድርገህ መናገር ትችላለህ? ለሴት ማሎ ሰገሌ ከ ገዲ ቀብዴ ዱበቹን ይደንዴሳ? እባክሽ ድምጽሽን ዝቅ አድርገሽ መናገር ትችላለሽ? እባክሽ ድምጽሽን ዝቅ አድርገሽ መናገር ትችላለሽ? ቦር ከሚሰዳ ነገ ሐሙስ ነው። ቦር ከሚሰዳ ነገ ሐሙስ ነው። ቦር ከሚሰዳ ነገ ሐሙስ ነው። አቲ ማሊፍ ኮልፊታ? አንቺ ለምን ትስቂያለሽ? አቲ ማሊፍ ኮልፊታ? አንቺ ለምን ትስቂያለሽ? አቲ ማሊፍ ኮልፊታ? አንቺ ለምን ትስቂያለሽ? አቲ ኤኙዳ? አንተ ማነ? አቲ ኤኙዳ? አንቺ ማነሽ? አቲ ኤኙዳ? አንተ ማነ? አንቺ ማነሽ? አኒ በረታዳ? ለሴት አኒ በረቱዳ? እኔ ተማሪ ነኝ። አኒ በረታዳ? አኒ በረቱዳ? እኔ ተማሪ ነኝ። አኒ በረታዳ? አኒ በረቱዳ? እኔ ተማሪ ነኝ። አኒ ኛቹን በርባዳ? እኔ መብላት እፈልጋለሁ። አኒ ኛቹን በርባዳ? እኔ መብላት እፈልጋለሁ። አኒ ኛቹን በርባዳ? እኔ መብላት እፈልጋለሁ። ማሎ በልበለ ጩፊ? እባክህ በር ዝጋ። ማሎ በልበለ ጩፊ? እባክህ በር ዝጋ። ማሎ በልበለ ጩፊ? እባክህ በር ዝጋ። አኒ ገረ መናት ዴቢኡን ቀባ? እኔ ወደ ቤት መመለስ አለብኝ። አኒ ገራ መናት ዴቢኡን ቀባ? እኔ ወደ ቤት መመለስ አለብኝ። አኒ ገረ መናት ዴቢኡን ቀባ? እኔ ወደ ቤት መመለስ አለብኝ። አቲ ገረም ዴምታ? አንተ ወዴት ትሄዳለህ? አቲ ገረም ዴምታ? አንተ ወዴት ትሄዳለህ? አቲ ገረም ዴምታ? አንተ ወዴት ትሄዳለህ? ገረ ኬሳ ሴኒ? ወደ ውስጥ ግባ። ለሴት ወደ ውስጥ ግቢ። ገረ ኬሳ ሴኒ? ወደ ውስጥ ግባ። ወደ ውስጥ ግቢ። ገረ ኬሳ ሴኒ? ወደ ውስጥ ግባ። ወደ ውስጥ ግቢ። ማሎ በልበልቻ በኒ? እባክህ በሩን ክፈተው። ማሎ በልበልቻ በኒ? እባክህ በሩን ክፈተው። ማሎ በልበልቻ በኒ? እባክህ በሩን ክፈተው። ማሎ ኦፍ ኤገዱ? እባክህ ተጠንቀቅ። ለሴት እባክሽ ተጠንቀቂ።
ማሎ ኦፍ ኤገዱ እባክህ ተጠንቀቅ እባክሽ ተጠንቀቂ ማሎ ኦፍ ኤገዱ እባክህ ተጠንቀቅ እባክሽ ተጠንቀቂ ህንዲጳትን አትጨነቅ ለሴት አትጨነቂ ህንዲጳትን አትጨነቅ አትጨነቂ ህንዲጳትን አትጨነቅ አትጨነቂ inni obboleessa kooti እሱ ወንድሜ ነው inni obboleessa kooti እሱ ወንድሜ ነው inni obboleessa kooti እሱ ወንድሜ ነው isheen obboleettii kooti እሷ እህቴ ናት isheen obboleettii kooti እሷ እህቴ ናት isheen obboleettii kooti እሷ እህቴ ናት obboleessi ishee dhufeera ወንድሟ መጥቷል obboleessi ishee dhufeera ወንድሟ መጥቷል obboleessi ishee dhufeera ወንድሟ መጥቷል obboleessi isaa dhufeera ወንድሙ መጥቷል obboleessi isaa dhufeera ወንድሙ መጥቷል obboleessi isaa dhufeera ወንድሙ መጥቷል obboleettiin ishee dhufteetti እህቷ መጥታለች obboleettiin ishee dhufteetti እህቷ መጥታለች obboleettiin ishee dhufteetti እህቷ መጥታለች obboleettiin isaa dhufteetti እህቱ መጥታለች obboleettiin isaa dhufteetti እህቱ መጥታለች obboleettiin isaa dhufteetti እህቱ መጥታለች isaan baay'ee wal jaallatu እነሱ በጣም ይዋደዳሉ isaan baay'ee wal jaallatu እነሱ በጣም ይዋደዳሉ isaan baay'ee wal jaallatu እነሱ በጣም ይዋደዳሉ abbaan isaa fi haati isaa bor dhufu አባቱና እናቱ ነገ ይመጣሉ abbaan isaa fi haati isaa bor dhufu አባቱና እናቱ ነገ ይመጣሉ abbaan isaa fi haati isaa bor dhufu አባቱና እናቱ ነገ ይመጣሉ የዛሬ ትምህርቴ ይሄን ይመስል ነበር እንደተጠቀማችሁ ተስፋ አደርጋለሁ ለጓደኞቻችሁ ሼር ማድረግ እንዳትረሱ እንዲሁም ደግሞ ሐሳብ ካላችሁ ኮሜንት ላይ መጻፍ እንዳትረሱ ከኔ ጋር ማውራት የምትፈልጉት ደግሞ በውስጥ ኢንቦክስ አርጉልኝ ታች ዲስክሪፕሽን ቦክስ ላይ ፌስቡክ አካውንቴን ታገኛላችሁ እዛ ላይ መጻፍ ትችላላችሁ ማለት ነው ለብዙዎቻችሁ ኮሜንት ስትጽፉ ለሁላችሁ መመለስ አልችልም ግን አያለው ኮሜንታችሁ ለሁሉም በጣም ነው ማመሰግናችሁ በሚቀጥለው በሌላ ቪዲዮ እስክንገናኝ